Hello, Damalat. Uzare mmisarao za ye whole wheat pizza now. Na ye miasfelugun ziyan lubamulu. Na hon majamaria. እርሾ በጠብጣለሁኝ በሙሉ እርሾን አደርጋለሁኝ። ሶ የስንዴ ዱቄት ነው። እርሾን ያደርጋለሁ። ከዛ ለብ ባለ ውሃ ነው፣ ትንሽ ለብ ያለ ውሃ አደርጋለሁኝ። ከዛ ጨው፣ እንትን ስኳር አንድ ሁለት ማንኪያ አደርጋለሁኝ። አንድ ላይ ገናኛለሁኝ። ትንሽ ኩፍ ሲል ዱቄቱን እጨምራለሁኝ። ያው ከፍ እንትን ኩፍ እያለ መጥቷል። አሁን ዱቄቱን እጨምራለሁኝ። ትንሽ ወይራ ዘይት አደርጋለሁኝ። ኦሊቭ ኦይል ከዛ ጨው ያስፈልጋል። ትንሽ ጨው አንዲት ማንኪያ የምትሆን ከዛ አንድ ላይ አሸዋለሁኝ ከለብ ባለ ውሃ ጋር። ኦልሬዲ ትንሽ አለው፣ ትንሽ ላርግበት ወፍራም ሆነ የሚሆነው። አሁን አንድ ላይ አገናኘዋለሁኝ። መቅጠን የለበትም፣ ወፈር መሆን ያለበት። ሁለተኛ ውሃ ነው የማደርገው። ያየሁ ነው ትንሽ የሚጨምረው ለማሸትም መቼ ወፈር ሲል ነው። ሙሉ በደንብ ማሸት ማገናኘት ይፈልጋል። እዛ በክቡ እየወፈረ ነው። ጥሩ ሆኗል። ይሄ የስንዴ ዱቄት ስለሆነ እንዳይደርቅ ትንሽ የወይራ ዘይት አደርግበታለሁ። ያለሰልሰዋል። ያው እንደዚህ በክቡ ወፍራም ስለሆነ ቆንጆ ሆኗል። እንዲህ በክብ ክብ አደርገዋለሁኝ።
አሁን ይሄን ከአንድ ሰዓት እስከ ሁለት ሰዓት ባለው ጊዜ ውስጥ ይወካ እናስቀምጠዋለሁ። እንዴ እንዲወካ ከድኝ ያስቀምጠዋለሁኝ። ይሁን አሁን ከሁለት ሰዓት በኋላ የወካው ይህንን ይመስላል። በደንብ ሆኖ እንትን ብሏል። በቅቷል። ያ ወካው ይሄ ወካ ነው። የሁለት ሰዓት በኋላ ትንሽ ወይራ ዘይት አደርግበታለሁኝ። ከዛ በእንጀራ መጋገሪያ በምጣድ ነው መጋገረው። ከዛ ምጣዱ ላደርገዋለሁኝ። ምጣድ በኋላ በእጅ አስተካክለዋለሁኝ። እንደዚህ ስፕሬድ አደርገዋለሁኝ። አስፋፋዋለሁኝ። ቀጠን እንዲል በእጅ አስተካክለዋለሁ። ያው እዚህ ይሄ ቀላል የምጣድ ፒዛ ነው። ብዙም እንትን አያስቸግርም። እዛ በሹካ እንደዚህ እንደዚህ አደርገዋለሁኝ። ውስጡ በደንብ እንዲገባ ይመስላል። ይሄ በጣም ሄልቲ ነው። የስንዴ ዱቄት ስለሆነ ከነጩ ዱቄት ይህንን እመርጣለሁኝ። እዛ አሁን ቶሜቶ ሶስ ከስራ አደርጋለሁኝ። ቶሜቶ ሶስ አንድ ላይ ስፕሬድ አደርገዋለሁኝ እንዲዳረስ። እስከዛ ትንሽ እንዲሞቅ ከፍተዋለሁ። ትሪ ሰቨንቲ ፋይቭ ነው። እስከዛ እንዲግል ኦኬ።
ከዛ ቺዙን አደርጋለሁ ላይ vamos lo más grande de su lugar 23 right ahora entonces cigar y chicken cigar y va a salir no ya está pasando ነው እንግዲህ በዚህ እንጨርሳለን እና ከወጣ በኋላ ሳያችኋለሁኝ